የቡሄ የጅራፍ ድምጽ የጥይት ይመስላል መሰለኝ። ኢትዮጵያ በሰላም ሁኔታ ላይ አይደለችም ያለችው። እጅግ በጣም በሚያሳዝን መልኩ እርስ በርስ እየተገዳደልን ነው። በጣም ብዙ የሚያሳዝኑና የሚያናድዱ ነገሮች ይሰማሉ። ግን ከሁሉ የሚከፋው በወንድማማቾችና በእህትማማቾች መካከል የተነሳው ጸብ ከማን እንደሆነ አለማወቃችን ነው። እጅግ በጣም የሚከፋው ቤተሰቦቼ አሁን ያለንበት ሁኔታ እጅግ የሚያበሳጭ ከመሆኑ ማልፎ ለመናገር፣ ለማስተማር፣ ለመስበክ ወዴትና እንዴት መሄድ እንዳለብን ራሱ ግራ የሚያጋባ ነው። እስቲ ልብ ብላችሁ ዓለምን እዩዋት። የጎርፉ መናወጥ፣ የምድር መናወጥ፣ የእርስ በርስ መናወጥ፣ የፖለቲካ መናወጥ፣ ያመለካከት፣ ያስተሳሰብ፣ ያመጋገብ፣ የሃይማኖት የለሽነት፣ የኃጢአት፣ የሁሉም ነገር መናወጥ የምን ምልክት ይመስላችኋል? ወዴት የሚወስድን ይመስላችኋል? ትንቢታት እየተፈጸሙ እንደሆነና ዓለም ወደ ምን እየሄደች እንደሆነ ማስተዋል ያቃተን፣ እያወቅንም ብንሆን ማገናዘብ ያቃተን፣ እያገናዘብንም ቢሆን ንስሐ መግባት ያቃተን ለምን ይመስላችኋል? የሥጋ ፈቃዳችን በስቶብን ብቻ ይመስላችኋል? ወይስ አጋንንት እጅግ በጣም የሰው ልጅ ተቆጣጥሮት መንቀሳቀስ እንዳይችል አድርገው ይዘውት ይመስላችኋል? ይሆን ዘንድ ግድ ስለሆነ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀለኛል ስላለ ምእመናን የትንቢት መፈጸሚያ ከመሆን ያድነን እያልን ንስሐ ገብተን ሥጋው ደሙን የምንቀበልበት ጊዜ አድርግልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የዘንድሮው የቡሄ የጅራፍ ድምፅ የጥይት ድምፅ የተቀላቀለበት ይመስላል። የዘንድሮ የቡሄ የጅራፍ ድምፅ የወንድማችንን የአቤልን ሞት የሚያውጅ ይመስላል። የንጹሐን ደም እየፈሰሱ እንደሆነ የሚናገር ይመስላል። ሰው ድንጉጥ ሆኗል። የጥይት ድምፅና የጅራፍ ድምፅ መለየት አቅቶት አታስድንግጡን፣ አታጩሁብን እያሉ ጅራፍ የሚያጩሁትን ልጆች እያባረሩ ያሉ እናቶች በስተዋል። ምክንያቱም ሳያውቁት ቀርተው አይደለም፣ የሚያስደነግጥ ጊዜ ስለሆነ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ጽድቁን እና መንግሥቱን አስቀድማችሁ ፈልጉ፣ ሌላ ሁሉ ይጨመርላችኋል የሚለውን መልእክት ማንም ሰው እንዳይዘነጋ፣ ማንም ሰው ማስታወስና ማስተዋል ያለበት አንድ ነገር አለ። ህሊና የሚባል ጓደኛ አለን። ህሊና የሚባል ፈራጅ አለን። ልናታልለው የማንችል እውነቱን የሚነግረን እኛም እውነቱን መስማት የማንፈልግ ከእውነት መራቅ የምንፈልግ ፍጥረቶች ሆነናል። ስለዚህ ህሊናችንን አዳምጠን ንስሐ ብንገባ እየበለጠ ተጠቃሚ እንሆናለን። የሚያዋጣን በአሁኑ ሰዓት ከየት እንደመጣች የማትታይ ጥይት ግንባራችንን ብላ ሳትደፋን ንስሐ መግባት እንዳለብን ብቻ ነው። ከማን ከየትኛው ጎረቤት ከማን አንደበት የትኛው ጥይት እንደሚመጣብን አናውቅም። ጊዜው የሥጋ ፍርሃት የነፍስ ጥንካሬ የሚታይበት፣ ሥጋ ፈርቶ የሚደበቅበት፣ መንፈሳችን ጠንካራ ሆኖ የሚዘጋጅበት ጊዜ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 39 ላይ
እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ነው፣ ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆቹም መላእክት ናቸው ብሎ እንደገለጸልን እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻም እንዲሆናል የሚለውን ማስተዋስ አለብን። ይህ ቃል እጅግ በጣም የሚከብድ ቃል ነው። ማን ነው እንክርዳድ? ማን ነው ስንዴ? የሚለየው ክርስቶስ ነው። ማን ነው ወደ እሳት የሚጣለው? በፍጻሜው ዘመን ከሚፈረድባቸው መካከል የሚሆን ማን ነው የሚለየው ክርስቶስ ነው። እኛ ግን ዛሬ እድላችን መወሰን እንችላለን። አዎ፣ በምድር ያለን እኛ እድላችን መወሰን እንችላለን። ምክንያቱም ነጻነት አለን። እግዚአብሔርም በአይምሯችን በኩል በልቦናችን በኩል የሚያቀብለን ቃል ምን ያህል እንደተገበረን የሚዳኝ ህሊና አለን። ስለዚህ እድል አለን። እየፈረደ ነው ህሊና። ወንድምህን እየገደልክ ነው፣ እህትሽን ወንድምሽን እየገደልሽ ነው፣ እየሰደብሽ ነው እያለ በየሁሉም ብሔር ውስጥ ያለውን ህሊና አንድ አድርጎ እሱንም እውነተኛ አድርጎት እግዚአብሔር ምንም አይነት እንዳይዋሽ የእስላሙንም ህሊና የክርስቲያኑንም ህሊና የአህዛቡንም ህሊና የሃይማኖት የለሹንም ህሊና እውነተኛ አድርጎት አንድ አይነት ፍርድ እንዲፈርድ አድርጎታል እግዚአብሔር። ስለዚህ በምድር ያለን እድል አለን። ሰማይ ላለው ፍርድ እግዚአብሔር ወልድ ኢየሱስ ክርስቶስ ይፈርዳል። በምድርም እየፈረደ ነው፣ ግን ትንቢታትን እየፈጸመ የሚድኑትን እንዲድኑ፣ የሚታሰሩትን እንዲታሰሩ፣ የሚፈቱትን እንዲፈቱ በራእይ ዮሐንስ ምዕራፍ 22 የመጽሐፍ ቅዱስ የመጨረሻው ገጽ ላይ ኃጢአትን የሚሰራ ይስራ፣ የሚረክስ ይርከስ፣ የሚቀደስ ይቀደስ ብሎ ነጻነት ሰጥቷልና በነጻነታችን ተጠቅመን ፍርዳችንን በራሳችን ላይ እያመጣን ነው። በሉቃስ ወንጌል ምዕራፍ 12 ቁጥር 58 ላይ ገብታችሁ ብታነቡት ስለ ህሊና እውነተኛነት ይናገራል። ህሊና እውነተኛ ፈራጅ ነው። ህሊና ማንም ሰው ሊከሰውም ሊያታልለውም ሊያጭበረብረውም የማይችል እግዚአብሔር በውስጣችን ያስቀመጠ ሃይማኖት ሳይለይ ብሔር ሳይለይ ምንም አይነት ነገር ሳይለይ ሰው ለሆነ በሙሉ የተሰጠ የእግዚአብሔር እንደራሴ የሆነ ፈራጅ ነው። ስለ ህሊና ከዚህ በፊት አስተምሬያለሁ። እንዲህ ይላል ቃሉ ሉቃስ 12:57 ራሳችሁ ደግሞ ጽድቅን የማትፈርዱ ስለምንድን ነው? ጽድቅ ማለት እውነት ማለት ነው። ከባለ ጋራህ ጋራ ወደ ሹም ብትሄድ ወደ ዳኛ ወደ ፈራጅ ማለት ነው። ወደ ዳኛ እንዳይጎትትህ ዳኛውም ለሎሌ አሳልፎ እንዳይሰጥህ ሎሌውም በወህኒ እንዳይሰጥህ እንዳይጥልህ ገና በመንገድ ሳለህ ከባልንጀራህ እንድትታረቅ ትጋ። እልሃለሁ የመጨረሻዋን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም ይላል። ይህ ስለ ህሊና የተጻፈ ነው። ህሊና ሁል ጊዜ ፈራጅ እንደሆነ አስቀድመህ በመንገድ ሳለህ ከባለጋራህ እንድትታረቅ ትጋ። ህሊናህን አዳምጠው። የተጣላኸው የወሰድክበት የሰደብከው ያንጓጠጥከው የገደልከው ካለ ንስሐ ግባበት። እልሃለሁ የመጨረሻዋን ግማሽ ሳንቲም ማለት ኃጢአትህን ሳትናዘዝ ስጋህ ላይ ያለውን መንፈስ ሳታራግፍ ምንም አይነት መንፈሳዊ ትጋት ሳይኖርህ ይህን እስከምትጨርስ ድረስ እስክትከፍል ድረስ ከዚያ ከቶ አትወጣም ይላል። ከየት? ከህሊና ፍርድ ማለት ነው። ከባለጋራህ ቶሎ ታረቅ። ከተጣላኸው ሰው ጋር ቶሎ ታረቅ። ከተለያዩ ሰው ጋር ቶሎ ብለሽ ታረቂ። ወደ ዳኛ ወደ ፈራጁ ወደ ህሊና እንዳይጎትትሽ፣ ወደ እግዚአብሔር እንዳይጎትትሽ እንዳትጎትትህ። ዳኛውም ደግሞ ለሎሌ ወይም ለሚፈርዱ መላእክት፣ ቅድም ላልኳችሁ መላእክት፣ ለሚያጭዱ መላእክት እንዳሰልፎ እንዳይሰጧችሁ። ሎሌውም ወደ ወህኒ እንዳይጥልህ፣ ያ መልአከ ሞት ወደ እሳት እንዳይጥልህ። ገና በመንገድ ሳለህ በሃይማኖት ሳለህ
ገና በመንገድ ሳለህ በቤተሰብህ ጋር በዚህ በመድር ያለህ በመንገድ ሳለህ ማለት ምድር ላይ ስጋና ነፍስ ሳይለያዩ የኮንትራት እድሜ የኖርክ ይህንን እድሜ ሳትጨርስ በመድር ያለህ ነፍስና ስጋ አብረው ያሉ ገና በመንገድ ሳለህ ከባለ ጋራ ከተጣላው ሰው ጋራ ታረቅ እንድትታረቅም ትጋ ነው የሚለው መታረቅ አንድ ነገር ነው ሄዶ ይቅርታ ማለት ግን ይቅርታ ካሉ በኋላ ደግሞ ወዳጅነትን ማሳየትን አሳየ ትጋ እያለ ነው መጽሐፍ ቅዱስ ስለ ዑነት ብዙ ቦታ ተናግሯል ያን መዘርዘር አያስፈልግም ህሊና ግን ባይምራችን ውስጥ አለ አሁንም በየትኛው ቦታ ይሄንን ትምርት የምትታደምጡ ህሊናቹ እየፈረደ መሆኑን አስባቹ ሁለተኛው ፈራጅ እግዚአብሔር ሳይፈርድ ትንሹ በውስጣችን ያለው እየፈረደ ያለውን ህሊና እየሰማን ወንተኛነቱን አምነን ወንድሞቻችን እህቶቻችንን መታረቅ አለብን ይህ መልእክት ዝም ብሎ የሚተላለፍ መልእክት አይደለም ሰሞኑን በዚህ ጉዳይ ላይ ትኩረት ማድረግ እንድታስተውሉ ፈልጋለሁ ይቆየን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን መልካም የቡሄ የፍልሰታ እንዲሁም የነሐሴ ማገባደጃና የአዲስ ዓመት የ2014 መቀበያ ጊዜ ሆነልን ይቆየን እንዴት ልሁንልሽ ኢትዮጵያዬ የማርያም አስራቷ እማማዬ እንዴት ልታይልሽ ኢትዮጵያዬ የትም ዙሪ ዙሪ መጠጊያዬ የትም ኖሪ ኖሪ ማረፊያዬ የትም ዙሪ ዙሪ መጠጊያዬ የትም ኖሪ ኖሪ ማረፊያዬ ኢትዮጵያዊ ነኝ ልበል መጠሪያዬ ያምራል የቅዱሳኑ ክብር በተዋዱ ከብሯል እንዴት ልሁንልሽ ኢትዮጵያዬ የማርያም አስራቷ እማማዬ እንዴት ልታይልሽ ኢትዮጵያዬ የትም ዙሪ ዙሪ መጠጊያዬ የትም ኖሪ ኖሪ ማረፊያዬ የትም ዙሪ ዙሪ መጠጊያዬ የትም ኖሪ ኖሪ ማረፊያዬ ኢትዮጵያ እጆቿን ዘርግታለች ወደ ፈጣሪዋ ትጮሃለች ወደ ፈጣሪዋ ትጮሃለች ትንሣኤሽ ቅርብ ነው እማማዬ ችግር አላፊ ነው ኢትዮጵያዬ እንዴት ልሁንልሽ ኢትዮጵያዬ የማርያም አስራቷ እማማዬ እንዴት ልታይልሽ ኢትዮጵያዬ
የትም ዙሪ ዙሪ መጠጊያዬ የትም ኖሪ ኖሪ ማረፊያዬ የትም ዙሪ ዙሪ መጠጊያዬ የትም ኖሪ ኖሪ ማረፊያዬ የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምህረትን ላክ ተመልከትልን ሀገራችንን በተዋህዶ እምነት አጽናንን ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ቅድስት አገር የጻድቃን መጠጊያ እናት ኢትዮጵያ አምላክሽ ምህረት ለምኝው እጅሽ ዘርጊና የግዕዛዊት ታቦት ነሽና የግዕዛዊት ታቦት ነሽና የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምህረትን ላክ ተመልከትልን ሀገራችንን በተዋህዶ እምነት አጽናንን ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ሰማያዊ የወንጌል መዓዛ የሚሸተትብሽ የሥላሴ አንድነት ሦስትነት በምስጢር ያስተማርሽ ምድረ ከነአን ቀዳማዊት ነሽ ምድረ ከነአን የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምህረትን ላክ ተመልከትልን ሀገራችንን በተዋህዶ እምነት አጽናንን ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ መአተቢ የነፍሴ መድኃኒት እንቁ ተዋህዶ
ልጄ ማርልኝ ኢትዮጵያ ሀገሬን ሰላም ከላይ ወርዶ አምላክ ይጠብቅሽ በምህረቱ ጋርዶ አምላክ ይጠብቅሽ በምህረቱ ጋርዶ የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምህረትን ላክ ተመልከትልን ሀገራችንን በተዋህዶ እምነት አጽናን ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ጠብቅሽ ላክብርሽ ጌታ ቀድሽለት አመስግኚ ዛሬ ዘምሪ በልልታ ሕዝብሽን ሰብስቢ በወንጌል አንድምታ ሕዝብሽን ሰብስቢ በወንጌል አንድምታ የእውቀት ጌታ የጥበብ አምላክ ለኢትዮጵያ ምህረትን ላክ ተመልከትልን ሀገራችንን በተዋህዶ እምነት አጽናን ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ